ጤና ይስጥልን የተከበራችሁና የተወደዳችሁ አድማጮቻችን FM አዲስ 97.1 እያደመጣችሁ ትገኛላችሁ። 1497ኛውን የሞሊድ ማዓል ምክንያት አድርገን ዛሬ በልዩ ፕሮግራማችን ወደ እናንተ እንግዳ ይዘንላችሁ መጥተናል። እንግዳችን አቡበከር አለሙ ሙሄ ይባላል። በተለይም በእስላማዊ ጉዳዮች ላይ በጻፊነትና በተርጓሚነቱ ይታወቃል። በአጠቃላይ የስነ ጽሑፍ ባለሙያ ነው። ዛሬ ስለ ስራዎቹ ከስራዎቹ ባሻገርም ደግሞ ስለ ዶክተር ሼህ ዩሱፍ አልቋርዳዊ የተጫወቱን ጥቂት እንቆያለን። ነብያችንንም እያነሳሳን በተለይ ዶክተር ዩሱፍ በስራዎቻቸው ውስጥ ከ200 በላይ መጻሕፍትን ጽፈዋል። በእነዚህ ስራዎቻቸው ውስጥ ነብያችን እንዴት ገለጿቸው? ከእስላማዊ አስተምህሮ አንጻር የነበራቸውን ሚናና የተርጓሚውንም ስራዎች ባለፍ ቅድም እያነሳን የተጫወቱን አብረን ቆይታ እናደርጋለን። አብራችሁን ቆይታ እንድታደርጉ ትጋብዛላችሁ። መልካም የባል ጊዜ እንዲሆንላችሁ እንመኛለን። على الطاغين جبار انا كالماء رقراق انا كالسيف بتار انا نجم على نجم انا نور على نار انا المسلم تكبراچو አድማጮቻችን አቡኬ እንደው በወዳጅነት መንፈስ ነው አጣድፍ የጠርቼን የምጣው እንኳን ደና መጣ መልካም ባል እንዲሆንልህ መኛለሁ። እንኳን ደና ቆየህኝ። እንኳን ደና ቆያችሁኝ መላው የኤፍኤም 97.1 ራዲዮ የሥራ ባልደረቦች አመሰግናለሁ። ደስ ብሎኛል ስላገኘው። መቼስ በአንተ በማህበራዊ ድረገጽ በኩልም በተለይ ደግሞ የስልምና አስተምሮን በደንብ የሚከታተሉ ሰዎች በአለም አቀፍ ደረጃ የሚታወቁ አንድ ምሁርን አጥተናል። ዶክተር ሼህ ዩሱፍ አልቋርዳዊ ይባላሉ። ስለሳቸው ህይወትና ስራዎች በጥቂቱ እያወራራን እንድንቀጥል ነው ዛሬ የጠራው። በሳቸው ስራዎች ውስጥም አስተምሮ ውስጥም በህይወት ሂደት ውስጥም ነብያችንን እናያለን ብዬ ተስፋ አድርጋለሁና ዶክተር ሼህ ዩሱፍ አልቋርዳዊ ልጅነታቸው መቼስ በጣም የሚያሳዝን ወላጆቻቸውን አጥተው ባጉታቸው ቤት ነው ያደጉትና ስለ ልጅነታቸውና ስለ ትምህርት ጊዜያቸው ጥቂት ነገርን በል። እሺ፣ በጣም አመሰግናለሁ። ለመላው የእስልምና እምነት ተከታዮችም እንደዚሁ እንኳን ለ1497ኛው የነብዩ ሰለላሁ ዐለይሂ ወሰለም የልደት በዓል በሰላም አደረሳችሁ እላለሁ። በጣም ሰፋ ያለ ርዕሰ ጉዳይ ነው ያነሳ ነው። ባለፈው በእኛ በኢትዮጵያ የዘመን አቆጣጠር መስከረም 16 ቀን 2015 አንድ ታላቅ ሰው ዓለም አቀፍ ስኮላር ወይም ዓለም አቀፍ ሊቅ በተለይ በሙስሊሙ ዓለም ሙስሊም ወርልድ በሚባለው ዓለም ዓለም አቀፍ ሊቅ አተናል። እሳቸውም ስማቸው ዩሱፍ አብደላህ አልቀርዳዊ ይባላል። ሼክ ዩሱፍ አብደላህ አልቀርዳዊ ስማቸው ዩሱፍ አብደላህ ነው። ቀርዳዊ ማለት ግን በአረቦች ባህል መሰረት አንድ ሰው በአካባቢው ስም ነው የሚጠራው። ቀርዳ ማለት ግብጽ ውስጥ የሚገኝ እሳቸው የተወለዱበት ቦታ ነው። ቀርዳ ይባል። ቀርዳዊ ማለት ቀርዳዊ ማለት ነው። እና አሁን እኛ ያልናቸው ሰው የተወለዱት እንደ አውሮፓውያን የዘመን አቆጣጠር በ1926 በአገረ ግብጽ ሰፍጡ ቱራብ የሚባል የግብጽ የገጠር ቀበሌ ነው። እዛ ነው የተወለዱት። እንደ ተባለው አባታቸው የወላጅ አባታቸው ገና እድሜያቸው የሁለት አመት ልጅ እያለ ነው በሞት የተለዩዋቸው። ስለዚህ የቲም ሆኖ ነው ያደጉት ማለት ነው። የቲም ማለት በእስልምናው ሊትሬቸር ለአቅመ አዳም ያልደረሰ ወላጅ አልባ ማለት ነው፣ ወይም ወላጁን በሞት የተነጠቀ ሰው ማለት ነው። እና እኚህ ሰው እኚህ አሁን በዚህ ፕሮግራም ላይ በዚህ መድረክ ላይ የምናቀርባቸው ሰው የቲም ሆኖ ነው ያደጉት። በነገርህ ላይ በዓለም ላይ በርካታ ሰዎች ከፍተኛ ተጽዕኖ ዓለም ላይ የፈጠሩ በሪሊጅኑም ሆነ በስነ ጽሁፉም በሌላው ዓለም ተጽዕኖ የፈጠሩ ሰዎች ብዙዎቹ ያለ ወላጅ ያደጉ ናቸው። ለምን? ቻሌንጆችን ብዙ ተግዳራቶችን ተቋቁመው ስለሆነ የሚኖሩት። ብዙ ጊዜ ከወላጅ ወላጅ በልጅነቱ የተለየው ሰው ጠንካራ ሆኖ ነው የሚያድገው። ትንሽ ሰርች ካደረግን የብዙዎቹ ህይወት እንደዛ ነው። ነብዩ መሐመድ ሰለላሁ ዐለይሂ ወሰለም አሁን 1497ኛው ልደታቸው የሚከበርላቸው እንደዚሁ የኛው ሴት ንጭ ያሳደገቻቸው ኢትዮጵያዊቷ ኡሙ አይመን የምትባል አጥብታ ነው ያሳደገቻቸው። እሷ አጥቢዋ ነበረች። እሳቸውም ቢሆን እንደዚሁ አባታቸውን ገና ተጸንሰው ሳለ ነው ያጡት። እርጉዝ ሆነው እሳቸው ሆድ ውስጥ ሆነው አባታቸው ለንግድ በሄዱበት ነው ያጡት። እና ለማለት ለመግለጽ የፈለኩት ምንድነው ብዙ ጊዜ እንደዚህ ወላጅ አልባነት
በጣም መጥፎ ነገር ቢሆንም ማለትም ከፍተኛ ጉዳት ቢኖረው ጎን ለጎን ግን ስላለክ ሰዎችን ይፈጥራል። እንደው የልጅነታቸው ጊዜ በጣም ፈታኝ እንደነበር ይታወቃል። ነገር ግን ለትምህርት የነበራቸው ቀና አመለካከትና ብርታት ብዙ ነገሮችን እንደለወጠ አስተውያለሁ። አዎ፣ የሚገርመው ነገር እንደዚህ ትላልቅ ሰዎች ካለፉ በኋላ ነው ብዙ ነገራቸው የሚታወቀው። በተለምዶ መክሊታቸው ገና ከልጅነታቸው ነው የሚጀምረው። ብዙ ትላልቅ ሰዎችን ካየ እንዳብዛኛው ህፃን አይደለም አስተዳደጋቸው። ጭምት ሆኖ ነው የሚያድጉት፣ በተመስጦ ነው የሚያድጉት፣ ተገልለው ነው የሚያድጉት እና ቁም ነገር ያለው ቦታ ላይ ነው የሚውሉት በአብዛኛው ማለት ነው። ዓለም ላይ ተጽዕኖ የፈጠሩ ትላልቅ ሰዎች ላይፍስ የህይወት ታሪካቸው ወደ ኋላ ሲቃኝ እንደዚህ ነው። እኚሁም ሰው እኛ አሁን እዚህ መድረክ ላይ የምንነጋገርላቸው ታላቁ ሊቅ ኢማም ዩሱፍ አልቀርዳዊ ገና በልጅነታቸው ነው አእምሯቸው ክፍት የሆነው። ቅዱስ ቁርአንን 9 አመታቸው ላይ 10 አመት ሳይሞሉ ሙሉውን በቃላቸው መያዝ ችለዋል። ህፍዝ እንለዋለን በእኛ አጠራር። ማለትም ቁርአን 114 ምዕራፎች ቻፕተሮች አሉት። ከ6000 በላይ ደግሞ አናቅጾች አሉት። በዓለም ላይ አሉ በቃላቸው ቁርአንን በቃላቸው የሚያነበንቡ ማለት ነው ከዳር ጀምሮ እስከ መጨረሻው ድረስ። እና እኚህም ሰው በ9ና 10 አመት ሳይሞላቸው ሙሉውን ቁርአን ሲባል የራሱ ያነባበብ ዘይማ አለው። ተጅዊድ እንለዋለን። ተጅዊዱን ጠብቀው አሁን ይህን ፕሮግራም የሚያደምጡ ሰዎች ይረዱታል ተጅዊድ ስልምን ማለት እንደሆነ። ያንን ጥንቅቅ አድርገው በ10 አመታቸው ነው ያንን ነገር አጠናቀው የጨረሱት። ይሄ እንግዲህ የሚያመላክተህ ምንድነው ገና ከመጀመሪያው ተዘጋጅተዋል ማለት ነው። አላህ ሰዎችን ያዘጋጃል ለሚፈልገው ነገር፣ ለሳይንስ ሊሆን ይችላል፣ ለቴክኖሎጂ ሊሆን ይችላል፣ ለማህበራዊ ሀያሲነት ሊሆን ይችላል፣ ለፖለቲከኛነት ሊሆን ይችላል፣ ለሀገር መሪነት፣ ለጦር ጄኔራልነት ሊሆን ይችላል፣ ለወር ለባለሙያነትም ሊሆን ይችላል። ሰዎችን አላህ ያዘጋጃል ገና ከልጅነታቸው ማለት ነው። እና እኚህ ሰው በዛ መልኩ ነው ከልጅነታቸው ጀምሮ በዛ መልኩ ተኮትኩተው በአላህ ኮትኳችነት ልጅነታቸውን የጀመሩት ማለት እንችላለን። በጣም አስገራሚ ነው። እንደው ሃይማኖቱ ላይ ብቻ ሳይሆን እሳቸው ለሰውነት ለሰብአዊነት ያላቸው ቅንነት ብዙ ጊዜ ለእስር ዳርጓቸዋል። ካላቸው ቅንነት ማህበረሰቡ ሲበደል የሰው ልጅ ሲበደል ዝም ስለማይሉ በአደባባይ ያደባባይም ሰው ስለነበሩ ብዙ ጊዜ እስሮችን እንደተጋፈጡ እንመለከታለን። ከእሳቸው ህይወት ብዙ የምንማረው ነገር አለ ብዬ አስባለሁ። በተለይ ግን ሰዋዊ ሚዛናቸውና እስልምና አስተምህሮ ውስጥ የነበራቸውን ሚና ብናይ ከ200 በላይ መጽሐፍ ቀላል አይደለም። እሱን ያነሳሳን የእሳቸውን ታላቅነት ብንነጋገር በጣም ደስ ይለኛል። ኦ በጣም ጥሩ ነው ያነሳኸው ርዕሰ ጉዳይ። ዶክተር ዩሱፍ አልቀርዳዊ የአልአዛር ዩኒቨርሲቲ ምሩቅ ናቸው። አልአዛር ዩኒቨርሲቲ ማለት እጅግ ጥንታዊ የእስልምና የትምህርት ተቋም ነው። የዛ ዩኒቨርሲቲ በዶክተሬት ደረጃ በከፍተኛ ማዕረግ ነው ያጠናቀቁት ትምህርታቸውን። መነሻቸው ይሄ ነው። የዶክተር ዩሱፍ አልቀርዳዊ አስተምህሮት በአምስት ምህዋሮች ዙሪያ የሚያጠነጥን የመጀመሪያው ህይወት ቀላል እንዲሆን ማድረግ ነው። የመጀመሪያው አስተምሯቸው ተይሲር ይሉታል እሳቸው። ተይሲር ማለት ምን ማለት ነው? የሰዎች አኗኗር በጣም ቀለል ባለ ሁኔታ ወይም ቀላል አኗኗርን እንዲከተሉ ማድረግ ማለት ነው። ይሄ ደግሞ እሳቸው ምን ይላሉ? ይሄ እኔ ራሴ የፈጠርኩትና የፈለሰፍኩት ሳይሆን የእስልምና ራሱ ባህሪ ነው ይላሉ። ሰዎችን ሃይማኖታቸውን ስትነግር ከጽንፈኝነት በራቀ መልኩ ከወግ አጥባቂነት በራቀ መልኩ ቀለል ያለ አኗኗር እንዲኖሩ ቀላል ምርጫዎችን ለሰዎች ምቹ ማድረግ ማለት ነው። የመጀመሪያው የአስተምሮታቸው መገለጫ ይሄ ነው። የሁለተኛው የአስተምሮታቸው መገለጫ ደግሞ ወሰጥያ ይባላል። ወሰጥያ ማለት ሚዛናዊነት ማለት ነው። ሚዛናዊ አንድ ሰው ሚዛናዊ የሆነ ህይወት ሊኖረው ይገባል ይላሉ። በአመለካከቱ፣ በተግባሩ፣ በስነ ምግባሩ ሚዛናዊ ሞዴሬት የሆነ መንገድ ሊከተል ይገባው ያሉ። ማለትም በጣም ጽንፈኛና አክራሪ መሆንም የለበትም፣ እንዲሁም ደግሞ ሙሉ ለሙሉ ሃይማኖቱን እርግፍ አድርጎ የጣለ ሰውም መሆን የለበትም ይላሉ። ሶስተኛው ደግሞ ብስራት ነጋሪነት ማለት ምን ነው? የሰው ልጅ ኦፕቲሚስት መሆን አለበት ይላሉ። ተስፈኛ እንዲሆን፣ አዎ፣ ብሩህ ተስፋ ያለው አሁን የዓለም ፍጻሜ ነው ወይም የመጨረሻው ዘመን ነው ወይም 8ኛው ሺህ ነው እያለ እንዲኖር ሳይሆን የሰው ልጅ ወደፊትም ተስፋ አለው፣ ወደፊትም ብርሃን አለው። እንደገና የሰው ልጅ ሪቫይቭ ያደርጋል። እንደገና የሰው ልጅ ወደ ነበረበት ታላቅነት ይደርሳል። አክትመዋል፣ ዘመኑ አክትመዋል፣ የዘመን ፍጻሜ ነው የሚል አይደለም አስተምሯቸው። ነገም ተስፋ አለ፣ ነገ ብሩህ ተስፋ አለ የሚል አስተምሮ፣ ይሄ አተብሺር ይሉታል። አራተኛው የአስተምሮታቸው ደግሞ መገለጫ ምንድነው? የሰው ልጆችን ማቀራረብ ወይም ደግሞ ዩኒቨርሳል ብራዘርሁድ ይሉታል።
የሉላዊ ወንድማማችነት ማለት ነው። መጀመሪያ ሙስሊሙ ህብረተሰብ የተለያዩ ልዩነታቸውን እንዳለ ሆኖ ግን በኮመን አጀንዳ ላይ የጋራ አጀንዳ ላይ ግንባር እንዲፈጥሩ ማድረግ ነው። ሁለተኛው ደግሞ በሱኒውና በሺአው ዓለም በእስልምና በሙስሊም ወረድ ሁለት ሴክት አለ። ልክ ካቶሊክና ኦርቶዶክስ እንደምንለው ማለት ነው። እነዚህ ሁለቱን ዓለም ማቀራረብ ነው የሁለተኛው። ሶስተኛው ደግሞ ሙስሊሙንና ክርስቲያኑን ዓለም ማቀራረብ። ስለዚህ አሁን በሰው ልጆች መሐከር ተሳሙህ እንዲኖር ወይም ደግሞ በአማርኛው ምንለው ምንድነው መቻቻል የሚለው ነገር ትንሽ እንደው ከዛ ከፍ ያለ ሰዎች በጋራ አጀንዳዎቻቸው ላይ ግንባር እንዲፈጥሩ ማድረግ ነው። ይሄ ሶስተኛው የአራተኛው የአስተምሮታቸው መገለጫ ነው። አምስተኛው የአስተምሮታቸው መገለጫ ደግሞ ምንድነው ከግፉ አንጎን መሰለፍና ግፍ ፈጻሚዎችን መቃወም። ይሄ በህይወታቸው በጣም ማኒፌስት የተደረገ ይመስለኛል። በቃ እሳቸው በዚህ ነው ተለይተው የሚታወቁት። በዚህ አመለካከታቸው ምክንያትም ቀደም ሲል አንተ እንዳነሳኸው በግብጽ ያሉ በንጉሱ ጊዜ ንጉስ ፋሩቅ ነው የሚባለው ከነጀባል አብዱናስር በፊት የነበረው መንግስት በዛ መንግስት ጊዜም ታስሯል። በወታደራዊ አገዛዝም ጊዜ ጀማል አብዱናስር በሚባለው ወታደራዊ አገዛዝ ነው በሱም ጊዜም እንደዚሁ ከፍተኛ አስሮችን አስተናግሏል። እንደው ለ20 ወራት ያክል ወታደራዊ እስር ቤትም ታስረው ተሰቃይተዋል። واختمها بحمد الله وهمي في الحياة هداية الدنيا لشرع الله وعيشي إن عيشي لله وموتي في سبيل الله أنا المسلم عندو يايزن عندنا ناس هاو مفلقو ኡስታዝ ሐሰን ታጁ ከ50 በላይ መጽሐፎቻቸውን ተርጉመዋል። አንተም ደግሞ እሳቸው ከጻፏቸው 200 መጽሐፎች 7 ያሉን ተርጉመ ለአንባቢያን አቅርባል። በመላው ዓለም እነዚህ ከ200 በላይ መጽሐፎቻቸው በተለያዩ ቋንቋዎች የተተረጉሙላቸው ሰው ናቸው። በመጽሐፎቻቸው ውስጥ በብዛት ምን አነሱ? አዎ እንዳልከው በጣም በርካታ መጽሐፍት ነው የጻፉት። ቀደም ሲል እንዳልነው እስከ 200 የሚደርሱ መጽሐፍት አሏቸው በአረብኛ ቋንቋ የጻፉ። እኔ ዘንድ ራሱ በደንብ ቆጥሬያቸዋል 101 መጽሐፍ የሚሆን አለ። እሳቸው በጽሁፍ ላይ በቃ የተሰጡ ሰው ናቸው። እነቱን ለመናገር አንደኛ አንድ ደራሲ ጽሁፍ ተሳካለት የሚባለው የመጀመሪያ የሥራው ይዘቱ የመጽሐፉ ይዘት የያዘው ጭብጥ፣ ሁለተኛ ደግሞ መጽሐፉን የሚያቀርብበት የስነ ጽሁፍ ውበት፣ እነዚህ ሁለቱ ሲገጣጠሙ ነው እንግዲህ ተሳካለት የሚባለው። እና እኚህ ሰው አንደኛ የያዙት ይዘው የሚነሷቸው አጀንዳዎች ዘመን ተሻጋሪ ናቸው። ሁለተኛ ደግሞ ኪናዊ ውበታቸው ልነግርህ አልችልም። ሌላው ይዘቱን ትተው ማለት ነው ለኪናዊ ውበቱ ሲባል ብቻ ለጣዕሙ፣ ለቋንቋው ውበት፣ ለገለጻው ፍካት፣ ለርቀቱ ሲባል ብቻ የሚነበቡ ናቸው። እውነቱን ለመናገር እኔ አንብቤያለሁ ከእሳቸው እስከ 50 ሚሊዮን ቁጭቶኛል። አረብኛ ለመቻል ቁጭቶኛል። ባይዘው የሚገርም ነገር እና እንዳልከው መጽሐፍት የእሳቸው መጽሐፍቶች በበርካታ የዓለማችን ቋንቋዎች ተተርጉመዋል። በኢንዶኔዥያኛና በማሌዥያኛ ሳይቀር በኡርዱ፣ በስዋሂልኛ በመሳሰሉት በርካታ ዓለም አቀፍ ቋንቋዎች በእኛ ሀገር ውስጥ ቋንቋዎችም እንደዚሁ። አሁን ቀደም ሲል በአሁኑ ሰዓት በኩዌት የኢትዮጵያ አምባሳደር በሆኑት በአምባሳደር ሐሰን ታጁ በርካታ ስራዎቻቸውን እሳቸው ናቸው በደንብ ያስተዋወቁልን። በእኔም በኩል የተወሰኑ ስራዎቻቸውን ወደ አማርኛ ተመልሰው የህትመት ብርሃን አይተዋሉ። እና አንድ ሰው በህይወት ሲኖር ይሄ ሰው ህያው ነው የሚባለው ትቶ የሚያልፈው አሻራ ነው እንጂማ ስጋችን እኮ ነገ ወደ አፈርነት ይቀየራል። አሻራቸውን ትተውልን አልፈዋል። ቀላል አይደለም። 200 መጽሐፍ ማለት ቀላል አይደለም። አንድ ሰው አበርክቶ ያለፈው ይሄ ደግሞ መጽሐፍቶቻቸው የሚያጠነጥኑባቸው ምህዋሮች ቅድም የገለጽ ናቸው። 5 ርዕሰ ጉዳዮች ናቸው። እንደውም እሳቸው መጽሐፍቶቻቸው ላይ የሚሉት ምንድን ነው? ቅዱስ ቁርአን ለህዝበ ክርስቲያንና ለህዝበ አይሁድ የተለየ አመለካከት አለው ነው የሚሉት። የቅዱስ ቁርአን አስተምህሮት ነው። ቅዱስ ቁርአን ምንድን ነው የሚለው? ህዝበ ክርስቲያንና ህዝበ አይሁድን አስመልክቶ የመጽሐፍቱ ባለቤቶች ይላቸዋል። በአረብኛው አህሉል ኪታብ፣ የኦሪትና የወንጌል ባለቤት ማለት ነው። ምን ማለት ነው? ኦሪትና ወንጌል መለኮታዊ መሰረት የነበራቸው እምነቶች ናቸው ብለው ያምናሉ። በዚህ ምክንያትም በህዝበ ክርስቲያኑና በህዝበ አይሁድ፣ በህዝበ ክርስቲያንና በህዝበ ሙስሊሙ መካከል ወንድማማቻዊ ትስስር ሊኖር ይገባል ብለው ያምናሉ። የተለያየ ዶክትሪኖቻቸው የተለያየ አስተምሮት ያስተምሩ እንጂ ኮመን የሆነ የጋራ የሆነ ግን አጀንዳ አላቸው። ያ አጀንዳ ሃይማኖትና በአምላክ ማመን ነው። ቢያንስ ከአቴስቱ ይለያሉ።
ከአቴስቱ የሚለዩበት ከእምነት አልባው ሰው ከእምነት አልባው ወይም ደሞ ፈጣሪ የለም ብሎ ከሚናገረው ከሚያምነው አይደለም እኔ ከሚናገረው የተለየ ኮመን አጀንዳ አላቸው ይላል። ሁለተኛ ደግሞ ተመሳሳይ የሆነ ግብረ ገብ አላቸው። ለምሳሌ የሃይማኖት ትልቁ ግብ ይላሉ እኚህ ሰው ዶክተር ይስፋል ቀርተው ሃይማኖት በመድር ላይ ማስረጽ የሚፈልገው ዋናው ጉዳይ ይላሉ መልካም ግብረ ገብ ነው። የሰው ልጅ ሰናይ ግብረ ገብ ያለው ሆኖ እንዲኖር ነው በቃ የሃይማኖት ግብ በመድር ላይ የሚያስፈጽመው ግብ ማለት ነው። ስለዚህ እነዚህ ታላላቅ ሪሊጂዮኖች ታላላቅ ሃይማኖቶች ክርስትናም ሆነ አይሁድ እንዲሁም እስልምና የጋራ የሆነ ተመሳሳይ ግብረ ገብ አላቸው። ለምሳሌ እንበለና ምሳሌ በአለም ላይ አሁን የስነ ምግባር ትልቁ ችግር የሆነው ግብረ ሰዶማዊነት እንበል ሶስቱም ሃይማኖቶች ይሄንን ነገር የመቃወም ወይም ደግሞ የመጸየፍ ተመሳሳይ አጀንዳ አላቸው። በሰው ልጆች እኩልነት ያምናሉ። በመድር ላይ ሰላም መስፈን አለበት የሚል የጋራ እምነት አለባቸው። የሰው ልጆች በቆዳ ቀለሙ በቋንቋው በጎሳው በብሔሩ አድሎ ሊፈጸምበት አይገባም ወይ በማንነቱ ዲስክሪሚኔሽን ሊፈጸምበት አይገባም የሚል አመለካከት አላቸው። እንደዚህ 1 2 3 4 ይያለን ልንቆጥራቸው የምንችላቸው በጣም በርካታ ሰናይ ግብረ ገቦች እነዚህ እምነቶች ያራምዳሉ። በዚህ ምክንያት እነዚህ እምነቶች መቀራረብ አለባቸው የሚል ጽኑ አቋም አላቸው። በጣም ነው ማመሰግነው ሸጋ ቆይታን ያደረግን እንደሆነ ተስፋ አድርጋለሁ። የተከበራችሁና የተወደዳችሁ አድማጮቻችን ከኢትዮጵያ ብሮድካስቲንግ ኮርፖሬሽን FM አዲስ 97.1 ልዩ የበዓል ዝግጅታችን ያደመጣችሁ ትገኛላችሁ። 1497ኛውን የሞሊድ በዓል ያከበርን ነው። ያንን በዓል ንሻ አድርገን ዛሬ ከእስላማዊ ጉዳዮች ጻፊና ተርጓሚው የስነ ጽሑፍ ባለሙያው አቡበከር አለሙ ጋር ቆይታ አድርገናል። በተለይ ደግሞ እሱ ከጻፋቸው በርካታ መጽሐፎች ውስጥ በተለይ ስለ ዶክተር ሼህ ዩሱፍ አልቀርዳዊ አንዳንድ ጉዳዮችን እያነሳን እሳቸውን ነፍሳቸውን ይማር በቅርቡ ነው ያጣናቸው። ስራዎቻቸውን መነሻ አድርገን ግን በተለይ ደግሞ ስለ ነብዩ መሐመድን ስለ እስልምና አስተምሮም ያሳረፋቸውን በጎ አሻራዎች ያነሳሳን እንቀጥላለን። በበዓል መንፈስ ውስጥ ሆናችሁ አችሁን እየቆያችሁ ስለሆነ በጣም ነው የምናመሰግነው። አቡኬ እስቲ ሌላ ጉዳይ ደግሞ እናንሳ። ቀደም ሲል ብለናል በመጽሐፍቶቻቸው ውስጥ ሁሉ ነገር ወደ ሃይማኖት አይደለም ሰውነት ስነ ምግባር ሞራል የሚያተኩሩ ጉዳዮችን አንስተው ከሙስሊም ህብረተሰቡ ባለፈ ሌሎችም እንዲያነቧቸው አድርገው በስነ ጽሑፍ አቀማቸውም ከፍ አድርገው በመጽሐፋቸው እንዲያነቧቸው ሆነው ተሰርተዋል የሚል ጉዳዮችን አንስተናል። እስቲ ስለማው ጉጉታቸውና ስለማሳው ጉጉታቸው ደግሞ እናውራ። ማነግራችሁ ላይ እሳቸው እንደሚናገሩት እኔ ተማሪ ነኝ ምን ጊዜ ይላሉ ይሄን ይላል ደረጃም ደርሰው ምን ጊዜም ተማሪ ነኝ ነው የሚሉት። በዚህ ረገድ በነገራችን ላይ መጽሐፍ ጻፊ ብቻ ሳይሆን በጣም አንባቢ ናቸው። ቀደም ሲል የነበሩ ጥንታዊ ቅርሶችን ጨምሮ እስከ ዘመናዊው ድረስ በጣም አንባቢ ናቸው። ይሄን ነገር እሳቸው ከሚናገሩትም እንዲሁም ደግሞ ከመጽሐፍታቸው ስታይ መቼም ሰፊና ጥልቅ ንባብ ያለው ሰው ያስታውቃል መጽሐፉ ላይ ከመጽሐፍታቸው መረዳት ትችላለህ። ከሚጠቅሷቸው መጽሐፍቶች ትረዳለህ። በነገራችን ላይ 5 ቮሊዩም አውቶባዮግራፊ አላቸው። ከነዚህ ውስጥ 4ቱን ቮሊዩም ራሳቸው ልከውልኛል ለኔ ለራሴ ማለት ነው። በዚህ አጋጣሚ እድለኛ ነኝ ብያምናለሁ። እያንዳንዱ ወደ 600 ምናምን ፔጅ ያለው ነው። የማስታወስ ኃይላቸው ነው የሚያሳየው። በጣም ዝርዝር ነገር ነው የጻፉት። በጣም በቃ እዚህ ዳጋ ያደረጉትን ቀለብ ጥይቅ እዚህ ጽፈው አንተ ጋር ማቸው ነበር። በጣም ይገርምሽ ትችትን መቀበል በቅንነት ከሆነ በቅንነት የሚተቿቸውን ሰዎች ለመቀበል ያላቸው ዝግጅት በጣም ነው የሚደንቀኝና ስለሱም ጠቅልለን ማውራት እንችላለን። አልጀዚራ እንግዲህ ዓለም ላይ የታወቀ ጣቢያ ነው። እሳቸው የሚሉት ከመጽሐፌ በላይ ማለትም መጽሐፌ ስርጭቱ እንዳለ ሆኖ በአካል ግን ዓለም ላይ ያስተዋወቀኝ አልጀዚራ ነው ይላሉ እሳቸው በአካል። እውነቱን ግን ለመናገር አልጀዚራ የተዋወቀው በእሳቸው ምክንያት ነው። የሚገርም ነገር ዝነኛ የሆነው በዓለም ላይ በጣም ትልቅ ጣቢያ ነው ባይዘው 40 ሚሊዮን ሰው ነበር የሚከታተላቸው። ማለትም አንድ ፕሮግራም ነበራቸው እሁድ አሸሪአቱ ወልሃያት የሚል ሸሪአና ህይወት ማለት ነው። እዛ ላይ 40 ሚሊዮን ሰው ይከታተሏል ይባላል። ላይቭ ነው የሚቀርበው እንደዚሁ ልክ እንዳንተ ጋዜጠኛ አለ ወቅታዊ ነገሮችን ያቀርብላቸዋል። ሰዎች ላይቭ እየደወሉ ደግሞ ይጠይቃሉ ማህበራዊ ነገሮችን ማህበራዊ ችግሮችን ይጠይቃሉ እዛ ላይ ይመልሳሉ። በዚህም ረገድ የሚዲያ ሰው ናቸው እነቱን ለመናገር እና ዕውቀትን ለጠየቀው ጥያቄ ዕውቀትን በጣም ነው የሚያበረታቱት። እስልምና እንደዚህ ጭፍን ተከታይነትን ሳትመረምር ነገሮችን ሳትመረምር ሳታገናዝብ በአምሮ ሳታሰላስል
ተቀበል የሚል ሃይማኖት አይደለም ነው የሚሉት። እስልምና ለብሬን ወይም ደግሞ ለአእምሮ የሰጠው ሰፊ ቦታ እንደሆነ፣ ትልቅ ቦታ እንደሆነ፣ የሰው ልጅ መመራመር እንዳለበት፣ ማወቅ እንዳለበት፣ ህይወቱን ለማሻሻል፣ ራሱን ለማሻሻል፣ ዓለምን ለመቀየር፣ የሰው ልጆችን ህይወት ለማመቻቸት፣ ሃይማኖቱን ለመረዳት፣ የሌላውንም ሃይማኖት ለመገንዘብ በጣም በጣም መመርመር እንዳለበት፣ ማንበብ እንዳለበት፣ ማወቅ እንዳለበት። እንደውም የእስልምና የመጀመሪያው መልእክት አንብብ የሚል ነው። ለነብዩ መሐመድ ሰለላሁ ዐለይሂ ወሰለም በሪቬሌሽን በእንትን የተገለጸላቸው በራእይ የተገለጸላቸው የመጀመሪያው ቃል አንብብ የሚል ነው። ኢቅራ ይባላል። 80 ዓመት ሙሉ በመማርና በማስተማር ነው ህይወታቸውን የጨረሱ ማለት ይቻላል። ወጣት ደስ የሚል ሐሳብ አነሳልኝ። እውቀትና የነብያችን ህይወት በተመለከተ መጽሐፍ ጽፈዋል እና ከ200 ባላነሱት መጽሐፎቻቸው ውስጥ ሁሉ ነብያችን አብይ ጉዳይ ወይም የሳቸው መልእክት አብይ ጉዳይ ይሆናል ብዬ አስባለሁና እንዴት ነው የሚገልጿቸው የሚለውን ነገር እናንሳ። የዶክተር ዩሱፍ አልቀርዳዊ ስራዎች በሙሉ ማለት ነው ቅድም የተከሰናቸው በሙሉ ከነብዩ ሰለላሁ ዐለይሂ ወሰለም አስተምሮት ጋር በቀጥታም ይሁን በተዘዋዋሪ የተገናኙ ናቸው። ከዚህም ይወጣ አይደለም ማለት ነው። ግን በተለየ ደግሞ የነብዩ መሐመድ አስተምሮት አስመልክቶ ደግሞ በተለየ ሁኔታ ደግሞ የጻፉትም የሰሩትም ስራ ደግሞ አለ። የመጽሐፉ ርዕስ ከይፍ ነተአመል ማአሱና የሚል መጽሐፍ ማለት ነው። ምንድነው? እንዴት ነው ነብዩን አንደርስታንድ ምን? እንዴት ነው የነብዩን ሰለላሁ ዐለይሂ ወሰለም ህይወት ትክክለኛው ግንዛቤ የሚኖረንና አሁን ካለንበት አናኗር ጋር የምናዋህደው የሚል አንድ የተለየ ስራ ሰርተዋል በዚህ ረገድ ማለት ነው። ከይፍ ነተአመል ማአሱና ይላል። ምክንያቱም ምንድነው ብዙ ሰዎች የተሳሳተ ግንዛቤ ያራምዳሉ የእሳቸውን አስተምህሮት አስመልክቶ በሙስሊሙ ህብረተሰብ ዘንድ ማለት ነው። የነብዩ ሰለላሁ ዐለይሂ ወሰለም ዋና ያስተምህሮታቸው ይሄ ነው። በሁለት ነገር ላይ ነው የሚያጠነጥነው ይላሉ። የመጀመሪያውና ዋናው በምድር ላይ ሰናይ ግብረ ገብን ማስረጽ ማለት ሁስኑል ኹሉቅ ይባላል። በቃ የሰው ልጅ ማንኛውም ሃይማኖታዊ ተግባር የሚያከናውነው ስለመልካም ስነ ምግባርን ለማስረጽ ነው። ሌላ ዓላማ የለው። የመጀመሪያው የነብዩ ሰለላሁ ዐለይሂ ወሰለም አስተምህሮት ይሄ ነው ይላሉ። ሁለተኛው ለሰው ዘር በሙሉ አዛኝ ሆኖ መገኘት ረህመተ ለልዓለሚን ማለት ነው ይላል መጽሐፉ። በዚህ መልኩ ነው ነብዩ ሰለላሁ ዐለይሂ ወሰለም የተላኩት ወይም ነብይ ሆነው የተላኩት ለዓለም ፍጡራን በአጠቃላይ አዛኝነትና ሩህሩህነትን ለማሳየት ነው። ይሄ ነው። በዚህ ላይ ነው የሚያጠነጥነው የነብዩ መሐመድ አስተምህሮት ብለው አስተምህሮቶቻቸውን በዚህ መልኩ መገንዘብ አለብን በሚል ከይፍ ነተአመል ማአሱና የሚል በጣም ድንቅ መጽሐፍ አዘጋጅተውልን አልፈዋል። እንደው ወደ መጨረሻዎቹ ሁለት ጥያቄዎች ልምጣ። አንተ ከእሳቸው 200 ከሚደርሱ መጽሐፎቻቸው መካከል 7ቱን የመትርጎም አጋጣሚውን አግኝተሃል፣ አስነብበናል። በጣም ለዚህ በጣም ነው የምናመሰግነው። እነዚህን 7 መጽሐፎች በምን መረጥካቸው? በምን መስፈርት ተመረጡ? እንዴትስ ነበር ከአንባቢያን ያገኛቸው ምላሾች የሚለውን ጠቅለል አድርገህ ንገረኝ። አዎ፣ ከመጨረሻ ስንነሳ ከአንባቢያን ያገኘኸው ምላሽ ትነኝ። እውነቱን ለመናገር በሀገራችን የማንበብ ባህል ደካማ ነው። ይሄ እንግዲህ አንተም ልትገነዘብ ትችላለህ። የማንበብ ሰርክሉ በጣም እንትን ጠባብ ነው ማለት ይቻላል። ይሄ በዚህ አጋጣሚ በጣም መታረም ያለበትና በዚህ ረገድም ስራዎች መሰራት አለባቸው። በእርግጥ አሁን እየተሻሻለ ነው፣ የህትመት ዋጋ ምናምን ማለት። ሌላው ነጥብ ለምን መረጥከው የእሳቸውን ስራ ያልከኝ እንደሆነ ቀደም ሲል በገለጽናቸው መገለጫዎች ምክንያት ማለት ነው። እንዳልኩት የእሳቸው ስራዎች አንደኛ በህይወት ቀላል እንዲሆን ተይሲር ፊል ፈትዋ የሚሉት ነገር አላቸው። ሰዎች ሃይማኖትን ቀሏቸው እንዲተገብሩት የማድረግ ሚና ስላላቸው፣ ሁለተኛ ደግሞ ብሩህ ተስፋን ሰዎች እንዲሰንቁ ጨለምተኛ እንዲሆኑ ሳይሆን ነገን በጨለማ አይን እንዲያዩት ሳይሆን በቃ ነገ ብሩህ ተስፋ አለ ብለው እንዲያምኑ የሚያደርግ በመሆኑ፣ ሶስተኛው ደግሞ ህይወትህን ሚዛናዊ ማድረግ እንዳለ በሁሉም ረገድ እኮ ነው። በሁሉም ረገድ ሚዛናዊ የሆነውን ነገር ሞዴሬት የሆነውን ምርጫ ማድረግ ያለብህ ይላሉ። በዚህ ምክንያት ነው። በሶስተኛ ደረጃ ደግሞ እንዳልኩ ህዝብን ሰውን የማቀራረብ የሰው ልጅ በሙሉ ወንድማማች ነው ብለን ነው ምናምን፣ ከአዳምና ከሔዋን ነው የተገኘ ነው ብለን ነው ምናምን። ይሄ እንግዲህ እኔ ጥናቱን ባይኖረኝ 99% የኢትዮጵያ ህዝብ ይህን የሚያምን ነው ይመስለኝ፣ ይህን ስለሚያስተባብሩ። በመጨረሻ ደግሞ ቅድም እንዳልነው ከግፉዓን ጎን መሰለፍ ተገቢ ስለሆነ በቃ ግፍን ማንኛውም ሰው ግፍን ማውገዝ አለበት።
በጣም ነው ማመሰግነው አቡኬ። የመጨረሻው እንደው ዛሬ ተገናኝተናል 1497ኛውን የሞሊድ በዓል ያከበርን ነው ምንገኘውና በስተመጨረሻ ከሞሊድ በዓል ጋር ተገናኝቶ ስለ ነብያችንም ሆነ ዛሬ በጅጉ በስፋት ስላነሳናቸው ስለ ዶክተር ሼህ ዮሱፍ አልቀርዳዊ የመጨረሻ አድማጮች በበዓል መንፈስ ውስጥ ሆነው የሚሰሙን ሰዎች እቺን ነገር ቢይዙልኝ የምትላቸውን ሐሳቦች አስተላልፈናል እንሰነባበታለን። ቀደም ሲል እንደገለጽኩልህ ነው አሁን የ1497ኛው የነብዩ መሐመድ ሰለላሁ ዐለይሂ ወሰለም የልደት በዓል እየተከበረ ነው በመላው ሀገራችን እንዲሁም በዓለም አቀፍ ደረጃ። በዚህ ረገድ የማስተላልፈው ነው ትቅድም ያስተላልፈው በቃ ነብዩ መሐመድን ሰለላሁ ዐለይሂ ወሰለም ስንዘክር ወይም ስናስታውስ ለሳቸው ካለን ፍቅርና ውዴታ ባሻገር ቀደም ሲል ያልኩ የሳቸው የተልኳቸው አንኳር ጉዳዮች ያለው አንደኛ መልካም ስነ ምግባር እንኳን ለሰው ልጅ እንኳን ለዛ ለግዑዝ አካልም ባህር ውስጥ ላሉ አሳዎችም በሰማይ ለሚበሩ አዋፋትም ርህራሄና እዝነትን መስጠት ይኖርብናል። ከዛውጪ ደግሞ የሳቸውን ስራዎች በተቻለ መጠን ብናነብ ቀደም ሲል እንዳልነው የማንበብ ካልቸራችን ማዳበር አለብን። ለኛም ደግሞ አላህ እንዲያግዘን በዚያ አጋጣሚ የትርጉም ስራዎቻቸውን በአገር ውስጥ ቋንቋዎች ለማሳረቀት እንግዲህ እንድታደል ደስ ይለኛል። ከዛ በተረፈ ለመላው የኤፍኤም 97.1 ባልደረቦች ይሄን እድል ስለሰጣችሁኝ ከልብ አድርጌ አመሰግናለሁ። እንዲሁም ለመላው የኢትዮጵያ ህዝብ እንኳን ለ1497ኛው የነብዩ መሐመድ ሰለላሁ ዐለይሂ ወሰለም የልደት በዓል በሰላም አደረሳችሁላል። በጣም ነው አመሰግነው አቡኬ። እንደው የተከበራችሁና የተወደዳችሁ አድማጮቻችን ዛሬ 1497ኛውን የሞሊድ በዓል ያከበረን አቡበከር አለሙን በእስላማዊ ጉዳዮች ላይ ጻፊና ተርጓሚ ነው፣ የስነ ጽሑፍ ባለሙያ ነው። እዚህ ስቱዲዮአችን ድረስ ጋብዘነው ሐሳቦችን ተለዋውጠናል። ዘና ባለመልኩ ቁም ነገር እንዳገኛችሁ ተስፋ አድርጋለሁ። አቡኬ ከመሰነባበታችን በፊት ምናልባት ነሺዳ ወይ መንዙማ ልጋብዝብል የምትመርጠው አለ ለአድማጮቻችን ምን ጋብዛቸው? በጣም ደስ ይለኛል። በጣም ደስ ይላል። በዚህው አጋጣሚ በዶክተር ዮሱፍ አልቀርዳዊ ገጣሚነት የተጻፈውን ሙአዝ የሚያቀነቅነው ነሺዳ አለ። ዲጆቹ ሊመርጡልን ይችላሉ። እሱን ብትጋብዙልኝ ደስ ይለኛል። እንጋብዛለን። በጣም ነው ማመሰግነው። መልካም የበዓል ጊዜ እንዲሆንላችሁ እንመኛለን። ኤፍኤም 97.1 እያደመጣችሁ ነው። በበዓል መንፈስ ውስጥ ሆናችሁ አብራችሁ ስለቆያችሁ መልካም የበዓል ጊዜ፣ መልካም ቀን። انا المسلم انا بالعدل والاحسان معمور وعمار انا نبأ لكل الناس بالخيرات ثوار رحيم القلب لكن على الطاغين جبار انا كالماء رقراق انا كالسيف بتار انا نجم على رجل انا نور على نار انا المسلم انا المسلم انا المسلم انا المسلم وقائد دربنا الهادي محمدنا رسول الله وأهلي أمة الإسلام هم أهلي وحزب الله وداري موطن الإسلام ما دواني دا الله وزادي بعد توحيدي ونعم الزاد تقوى الله أنا المسلم انا انا المسلم انا المسلم انا انا المسلم انا المسلم قلبي خافق دوما بحب الله فاعمالي وأقوالي وعطرها بذكر الله فبسم الله أبدأها وأختمها بحمد الله وهمي في الحياة هداية الدنيا
الشمع ملاه وعيشي إن عيشي لله وموتي في سبيل الله. أنا المسلم أنا المسلم أنا المسلم أنا ما أخشى سوى ربي عزيز النفس لا أحمي لغير الله.